ከዚህ ህይወት በቃ ጊዜያችን አልቆ ለማለፍ ትንሽ ሲቀረ ቤተሰቦቻችን በአካባቢያችን ተሰብስበው አይቴ ችግር ፈተና ንገረን እንዴት እንዳሸነፍ ንገረን ህይወት እንዴት እንደቀየርከው ንገረን ብለው ሲጠይቁን ህይወቴ ብዙ ፈተና ነበር ብዙ ስራዎች ሰርቻለሁ አንዳንድ ሰዎች እንቅፋት ሆነብኝ ግብርም ብዙ መጥተብኝ ነበረ ኮቪድ-19 ምን ነበረ ግን እኔ ድንቅ ነኝ ትልቅ ህልም አለኝ ህልም ይቻላል ብዬ መካፈል ያለበት መስዋዕትነት ያለምንም ድርድር ስለከፈልኩ ህይወቴ ቤተሰቤ ብቻ ሳይሆን አገሬ ቀየርኩ አሁን እንደምታዩት ደግሞ በአፍሪካና በዓለም የተለያዩ ስራዎች እየሰራን ነው ስለዚህ ልጆቼ ይህ ታሪክ እናንተ መቀየር ይችላላችሁ አሁን ያለ ፈተና በህይወት ያለ ፈተና በህይወት ያለ ፈተና ማሸነፍ ትችላለሽ ትችላለህ ብለን ብንመክራቸው ደስ አይልም ወይስ አዎ የሆነ ሰዓት እኔም ትልቅ ህልም ነበረኝ ግን ኮቪድ-19 መጣና ሁሉ ነገር አበላሸው አንድ ሰውዬ ደግሞ አስቸገረኝ ሁሉ ነገር አበላሸው ብለን ምን ታሪክ ብንነግራቸው ይሻላል እይታችን ከጊዜ አንጻር በማየት አሁን ያለ ችግር ማሸነፍ እንችላለን እነዚህ ለዘመናት የተደበቁ የህይወትና ስኬት ጥልቅ ምስጢራት በቀላሉ ለማግኘት በዳዊት ድሪምስ ዩቲዩብ ቻናላችን ሰብስክራይብ ያድርጉ ደወል ምልክቱንም ጠቅ ያድርጓል በተጨማሪም በእነዚህ ማህበራዊ ድረገጾች በተለይ በፌስቡክ ላይክ ሼር ፎሎ በማድረግ ይከታተሉ ባለፉት ሁለት ቀናት ሶስተኛ የሆነ ያምሮ መሳሪያችን እይታ ያምሮ መሳሪያ በመጠቀም በአግራችን ያለ ችግር በህይወታችን ያለ ችግር እንዴት አድርገን መፍታት እንደምንችል አይተናል በአግራችን ያለ ችግር እንዴት አድርገን እንደምንፈታ ይሄ በቂ ብቻ አይደለም በሚከተሉ ቀናቶች በደም ባድርገን እይታ ያምሮ መሳሪያዎች እንዴት አድርገን እንደምንጠቀም በደም እንፈትሻለን እነዚህ ያምሮ መሳሪያዎች ጫፍጫፋቸው ነው መነካያለን እንጂ እነዚህ ለማጥናት ረጅም ሰዓት ያስፈልጋል ግን ቀስ በቀስ በተደጋጋሚ በመሄድ ሁሉም ግልጽ እናደርጋቸዋለን በርግጠኛ ደግሞ ህይወትሽን አግራችን እንምቀይርበት መንገድ እዚህ በደም ባድርገን እንሰራለን ዛሬ እይታ ያምሮ መሳሪያ በመጠቀም ህይወታችን አግራችን እንዴት አድርገን እንደምንቀይር ብቻ ሳይሆንም እናየው ይታ ያምሮ መሰረች እንዴት አድርገን እንደምናሰፋው እንዴት አድርገን ሰፊ ሀብታም በረከት ያለው ይታ እንደሚኖረን እንረዳው ያምሮ መሰረያዎች በደም سنጠቀምባቸው ልክ እንደ ስጋው የጥንቾቻችን ይተነክራሉ ካልተጠነቀምንባቸው ደግሞ ይደክማሉ ስለዚህ እንዴት አድርገን ነው ይታ ያምሮ መሰረያችን በደም ባድርገን በመጠቀም ምናጠነክረውና ህይወታችንን ምንቀይረው በጣም ቀለል ያለው ኤግዛምፕሎች ይሰጣሉ የተለያየ እይታችን የምንቀየርባቸው ዘዴዎች እይታችን ለመቀየር አንድ ልንጠቀበት ከምንችል መንገድ ለምሳሌ መቀየር የምፈልገው የቀን ውሏችን ነው ሁሉ ሰው እንዴት ነህ የቀን ውሎህ እንዴት ነው እቅድህ እንዴት ነው ራስህን ትገመግማለህ ቀንህን ታቅዳለህ በደንብ ጊዜህን ተጠቅማለህ ልማዶችህ እንዴት ናቸው ሲባል አዎ ነው የሚለው ግን እይታ ያምሮ መሳሪያዎች በመጠቀም ራሳችን መፈተሽ እንችላለን አሁን እይታ ያምሮ መሳሪያ ስጋዊ ስላልሆነ ካሜራችን ለነቅለን ልክ እንደ ሴኩሪቲ ካሜራ ግድግዳችን ላይ መለጠፍ እንችላለን ልክ እንደ አንድ የደህንነት ወይ ደግሞ የሴኩሪቲ ካሜራ በመኝታ ቤታችን እንለጥፈዋለና ራሳችን ከካሜራ ነው ስንሳት ነው የምንነሳው ከተነሳን በኋላ በመጀመሪያ የምናደርገው ምንድነው ከዛ ቀጥሎስ ምን እናደርጋለን የት እንሄዳለን ከማን ጋር ነው የምንውለው ቢሮ ስንሳት እንደርሳለን ከደረስን በኋላ ፌስቡክ ነው የምንገረግረው ዩቲዩብ ነው የምንገረግረው ወይ ስራችን ነው የምንሰራው አሁን እኔ ጎበዝ ነኝ ማለት ቀላል ነው ግን ከጧት ከማታ ቀናችን እንዴት ነው የምንሄደው ከራሳችን ወጥተን እይታችን ከራሳችን ነቅለን ግድግዳ ላይ እንደ ሴኩሪቲ ካሜራ እንለጥፈውና ስንሳት እንነሳለን ስንሳት እንተኛለን ስንሳት እናነባለን ስንሳት ከቤተሰባችን ጊዜ እናሳልፋለን እንፈትሻለን አሁን ከራሳችን ወጥተን thinking outside the box ይባላል ከራሳችን ወጥተን ስናይ ችግሩ ችግሩ አርፋጅ ነኝ ችግሩ ወረኛ ነኝ ችግሩ ፌስቡክ ላይ ነው ብሎ ችግሩ ከማይሆን ሰዎች ጋር ነው የሚሄደው ችግሩ ቢሮ በሰዓት አደርስም ችግሩ በደም ማርኬቲንግ እየሰራው አይደለም በደም ቢያሰኩ አይደለም እና ያለ ራሳችን ቼክ እናደርግ ከሆነ ሌላ ቼክ የሚያደርግን ሰው ያስፈልግም ይሄ አንድ ነው ሁለተኛ እይታ ያምሮ መሰሪያ በመጠቀም ህይወታችን ቤተሰባችን አግራችን መቀየር እንችላለን ሜቢ አሁን ህይወታችን ስትፈትሹ ህይወትሽን ስትፈትሹ አሁን ድንቅ ነኝ ትልቅ ህልም አለኝ ግን ነገሮች ከአቅሜ በላይ ሆነዋል ፈተና በስተዋል ህይወትሽን ህይወትን ስትፈትሽ
አይ በቃ አልችልም እኔ ተስፋ ልቆርጥ ነው ይላችሁ ልትሆን ይችላልላችሁ ኢይታ እንደዚህ ሊቀየረው ይችላል ኢይታ ከራሳችን አሁን ያለን ፈተና አሁን ያለን ህይወት አሁን ያለን ቻሌንጅ ችግር ከራሳችን ወጥተን ከሌላ ሰው ከሌላ ጊዜ ማየት እንችላለን መጀመሪያ ከጊዜ እንሂድ አሁን ማለት ነው ፈተናው ከበደኝ ያለሽ ከሆነሽ ህፃን ልጇ ለምሳሌ ዳዊት አለ አሁን ያለ ዳዊት አለ ግን ለህፃን ልጁ ዳዊት ሂጅብ ጠይቀው ዳዊት ለአምስት አመት ሰባት አመት 10 አመት ትልቅ ህልም ያለው ዳዊት ሂጅ አዎ ምን መሰለ ዳዊት ትልቅ ህልም አለኝ ግን ይህ ፈተና ከበደኝ ብዬ ጠይቀው ያ ምንም ፓራዳይም ያ ምንም አእምሮ ያቆሸሸ ህፃን ልጅ ምን ብሎ ይመክረኛል ዳዊት ከም አሁን ትልቅ ህልም አለ አይደል ይቻላል አይደል ትልቅ ደረጃ ደርሳለሁ ብለሃል አይደል ያ ህፃን ልጅ ምን ብሎ ይመክረኝ ነበር ግዴታ 10 አመት መሆን የለበትም የሆነ ሰዓት በህይወታችን አለ በጣም እጅግ በጣም አሸናፊ ይሆንበት እኔ አሁን እጅግ በጣም አሸናፊ ይሆንኩባቸው ሰዓት አሉ እጅግ በጣም ተሸናፊ ይሆንኩባቸው ሰዓታት አሉ እነዛ ተሸናፊ ይሆንኩባቸው ብዙ ማሰብም ሆነ ማስተዋስ አልፈልግም ግን እንደዚህ ችግር ሲያጋጥመኝ ለማን ጠይቀዋለሁ ለወደ አዲስ አበባ 3000 ብር ይዘ የገባ ዳዊት ጠይቀዋለሁ 5 ሚሊዮን ብር ከስሮ የከሰረ ዳዊት ጠይቀዋለሁና ከበደኝ ኮቪድ 19 መጣ ምናምን ቢስጠይቆ እንዴ ይሄ ሁሉ አሸንፈ በዚህ ልታለክስ ነው ብሎ ይመክረኛል ራሳችን ትንሽ ወደ ኋላ መለስ ብለን ልጁ ዳዊት ወጣቱ ዳዊት ስንጠይቃቸው ሊመክረን ይችላል እነዚህ ብቻ ግን አይደለም የሚመክረው የዛሬ ወደፊት 50 አመት ምን ይችላል 60 አመት አጅተን እድሜያችን 70 80 ሆኖ የልጆቻችን የልጅ ልጆቻችን ህይወት አይተን ከዚህ ህይወት በቃ ጊዜያችን አልቆ ለማለፍ ትንሽ ሲቀር ቤተሰቦቻችን በአካባቢያችን ተሰብስበው አይቴ ችግር ፈተና ንገረን እንዴት እንዳሸነፍ ንገረን ህይወት እንዴት እንደቀየርከው ንገረን ብለው ሲጠይቁን እና ታሪካችን ስንተርትላቸው በይታ ያምሮ መሳሪያ ለነሄ እንችላለን በዛ ሰዓት ልጆቻችንና የልጆቻችን ልጆች በህይወታቸው ብዙ ፈተናና ችግርና መከራ የተጋፈጡ ሊሆን ይችላሉ እና የኛ ታሪክ ስንነግራቸው መጽናናት ያገኛሉ በዛ ሰዓት ምን ብለን እናጋጫቸዋለን በህይወቴ ብዙ ፈተና ነበር ብዙ ስራዎች ሰርቻለሁ አንዳንድ ሰዎች እንቅፋት ሆነብኝ ግብርም ብዙ መጥተብኝ ነበር ኮቪድ 19 ምን ነበር ግን እኔ ድንቅ ነኝ ትልቅ ህልም አለኝ ህልም ይቻላል ብዬ መከፈል ያለበት መስዋዕትነት ያለ ምንም ድርድር ስለከፈልኩ ህይወቴ በሰብ ብቻ ሳይሆን አገሬ ቀየርኩ አሁን እንደምታይ ደሞ በአፍሪካና በአለም የተለያየ ስራዎች እየሰራን ነው ስለዚህ ልጆቼ ይህ ታሪክ እናንተ መቀየር ይችላልላችሁ አሁን ያለ ፈተና በህይወት ያለ ፈተና በህይወት ያለ ፈተና ማሸነፍ ትችያለሽ ትችላለህ ብለን ብንመክራቸው ደስ አይልም ወይስ አዎ የሆነ ሰዓት እኔም ትልቅ ህልም ነበረኝ ግን ኮቪድ 19 መጣና ሁሉ ነገር አበላሸው አንድ ሰው ደግሞ አስቸገረኝ ሁሉ ነገር አበላሸው ብለን ምን ታሪክ ብንነግራቸው ይሻላል እይታችን ከጊዜ አንጻር በማየት አሁን ያለ ችግር ማሸነፍ ይችላል ከሰው እይታ አንጻርም አሁን የከበደህ ችግር አሁን የከበደህ ችግር ከሰው እይታ አንጻር ይህ ፈተና ለአባቴ ብነግረው ይህ ፈተና ለእናቴ ብነግራት ይህ ፈተና ለልጆቼ ብነግራቸው ይህ ፈተና ለጓደኞቼ ብነግራቸው ምን ብሎ ሊመክሩ ይችላል ይሄ ጠረጴዛ ላይ አይደል ሰዎች እንዳሉ ማሰብ እንችላለን እኔ በዚህ ቁጭ ብያለሁ አንድ ሰው በዚህ ቁጭ ብሏል አንድ ሰው በዚህ ቁጭ ብሏል አራት ሰዎች ቁጭ ብሏል እና ችግሩን ለመፍታት ከራሴን ችግሩ መጀመሪያ በአንድ የጠረጴዛ በኩል ሆነ ችግሩን እናገራለሁ ችግሩ በእኔ የጠረጴዛ ካልፈታሁት በአንድ ሰው ለምሳሌ አንድ ሰው አባቴ ሊሆን ይችላል ይህ ችግር ለአባቴ ብነግረው ምን ብሎ ይመክረኝ ነበር ለእናቴ ብነግራት ምን ብሎ ትመክረኝ ነበር የማደንቀው ሰው የእኔ ሮል ሞዴል የሆነ የእኔ አርአያ የሆነ እኔ እንደሱ አድርጋለሁ አሁን የእኔ አርአያ የሆኑ ሰዎች አሉ ይሄዳለሁና በእይታዬ ማለት ነው አማክራቸዋለሁ እንደዚህ ከበደኝ ስላቸው መፍትሄው ይነግሩኛል ከዛ ያ መፍትሄ ወደ ራሴን ቀይረዋለሁና አጠቀምበታለሁ አሁን ያለው ችግር ከእይታችን ከሌላ ሰዎች እይታ በመቀየር ብዙ ነገር መቀየር እንችላለን ይህ ድንቅ የሆነ እይታ ያምሮ መሰሪያችን ከተለያየ አቅጣጫዎች ከሴኩሪቲ ካሜራ መቀየር እንችላለን ከጊዜ ከልጅነታችን ካረጀን በኋላ ከሞትን በኋላ በቀብር ስነ ስርዓታችን በኋላ መቀየር እንችላለን ከአባታችን ከእናታችን ከአክስታችን ከአጎታችን እናደንቃቸው ሰዎች ከአርአያ የሆኑ ሰዎች ከፈጣሪ እይታ መቀየር ይቻላል እይታ ያምሮ መሳሪያዎች በመጠቀም አሁን ያለው ችግሮች አሸንፈን ታምር መፍጠር
እንችላለን ግን ልክ እንደ እይታ ደግሞ በጣም ወሳኝ የሆነ ሌላ ያምሮ መሳሪያ አለ ምናብ ያምሮ መሳሪያ ይባላል አይነ ህሊና ይባላል ምናብ ታምር እንድንፈጥር ይረዳናል እይታና ምናብ የሚያመሳስላቸው ህይወታችን በአይናችን በመናያ ሳይሆን በአይነ ህሊናችን በምናባችን በእይታችን የተሻለ ነገር በማየት የተሻለ ነገር እንድንፈጥር የሚረዱን ናቸው አሸናፊ ሰዎች አንላይ ሌትስ ጎ አንቺ ድንቅ ነሽ አንተ ድንቅ ነህ እኛ ድንቅ ነን ዛሬ ድንቅ ነው ህይወቴ ድንቅ ነው አገሬ ድንቅ ነው አዎ ትልቅ ህልማለኝ ህልሜ ይቻላል ህልሜን ለማሳካት ግን መከፈል ያለበት መስዋዕትነት ያለ ምንም ድርድር ከፍላለሁ ሲደግመኝ አላርፍም እኔ ማርፈው ህልሜን በማሳካት ህይወቴና ቤተሰቤን ስቀይር ነው አዎ ሲደግመኝ አላርፍም እኔ ማርፈው አገሬና አውግሬን ስቀይር ነው